ይቅርታ አርጉልኝ መለስ ዜናዊ ነው እኔ እዚህ ጋር መለስ ዜናዊ ስለ የትግራይን ህዝብ ነው ይቅርታ አርጉልኝ ምለው መለስን አልወደውም እኔ በልምድ ማለት ነው ህክምና እችላለሁ ከሀያቴ እንዴት አይነት ጠጅ እንደሆነ አላውቅም በጣም ብዙ ህዝብ እየገደለ ያለ ጠጅ ማስተር ሴን ኢንድራጋንዲን የጨረስኩት ህንድ ነው ህንድ ዩኒቨርሲቲ ምናልባት ፍቅር ይዝንም ከዛው ቅርታ ይሆን ያመጣኸው ምናልባት ባሂ ሃይማኖት ጋር ይገናኛል ይሄ የኩረጃ አስተሳሰባችን ሁሉም እዚህ ጋር መታችሁ ፍቅር ሲዝም ላይም ልታሳቡ ትሞክራላችሁ በፍጹም አይደለም ኤርትራ ኤምባሲ ለፍቅር ሲዝም ሃይማኖት ሲሰጠን አይቻለሁ እዚህ ስቴዲየም ጋር ያለው ጠቅላይ ሚኒስትር አብይ አህመድን እያነሳህን ያለሁና ከዚህ በፊት ጀርመን ውስጥ ሴት ነበሩ ቃል ገብቼን የወጣሁት ከእስር ቤት ራሱ ታስሬ ነበር በዚህ ጉዳይ ቅዱስ አብይ ብለን ስሙን ሰይመናል በዚህ አጋጣሚ ማለት የምፈልገው አብይን ከዛ በኋላ ነው እንግዲህ ከእስር በኋላ ነው ማለት ነው ቅዱስ ብለህ የመጣኸው መድኃኒት ሰጣለሁ እንደ አብሳላት ማለት ነው ምን አይነት መድኃኒት የምትሰጠው እንግዲህ ይህን ቅጠላ ቅጠል ጨፍጭፋ ሊሆን ይችላል እኔ ግን የሀሳብ መድኃኒት ነው የምሰጣችሁ ስለዚህ አሁን ነገሮች ቢስተካከሉና አብራችሁ እንደገና እሷ እንግዲህ አሁን ሚስት ሆና በተገላቢጦሽ አንተ ደግሞ ባል ሆነ የመኖር ሀሳብ አላችሁ የተለየ አይን ያለኝ ፐርሲቭ ማደርግበት በተለየ መልኩ ነው የምረዳበት መንገድ ሰላም ጤና ይስጥልን ወደኛ ቲቪ አድማጭ ተመልካቾች እንደምን አላችሁ ይህ የኛ እንግዳ የሰኘው ፕሮግራማችን ነው በዛሬው የኛ እንግዳ ፕሮግራማችን እንግዲህ ነብይ ደምሳሽ በኃይሉ የሚባለውን የፍቅር ዘመን ሃይማኖት መስራች የሆነውን ይጀላችሁ ቀርብ ያለሁኝ ከሱ ጋር እንግዲህ አንዳንድ ጥያቄዎችን በማንሳት እንወያያለን ይህን ውይይታችንን እንድትታደሙ እንድትከታተሉ ኮዲሁ እጋብዛለሁኝ መናፍሳ ነኝ አብራችሁን ቆዩ በፍቅር ባክስ እንኳን በሰላም ቆያችሁኝ እንኳን ደህና መጣህ አሜን እንግዲህ ጥሪያችን አክብረህ ስለመጣህ ለአንዳንድ ለማንሳቸው ጥያቄዎች ደግሞ ምላሽ ለመስጠት ፈቃደኛ ስለሆንክ ከልብ አመሰግናለሁ ችግር የለም እስቲ እንተዋወቅ መጀመሪያ ራስክን አስተዋውቀኝ ማን ልበል የት ተወልደህ የታደግ የት ምን እየሰራህ ነው ያለኸው በአሁን ሰዓት ከሚለው እንጀምርና አንዳንድ ጥያቄዎች አነሳልሃለሁ እሺ ተይኝ እኔ እዚሁ አዲስ አበባ ነው የተወለድኩት ኮልፌ አካባቢ ያው እንግዲህ ደምሳሽ በኃይሉ ይባላለሁ ሀያቶቼ ጋር ነው ያደግኩትኝ ወደ ኮልፌ ሰላም በር አካባቢ ያው ሀያቶቼም ቅድመ አያቶቼም እዚሁ የኖሩ ናቸው ያው እንግዲህ ፍቅር ሲዝም ሃይማኖት ስመሰርት ያው በዛ ነው ሰው የሚያቀኝ ፍቅር ሲዝም ሃይማኖት አልሞስት አመት ሆኖታል በዚህ ሃይማኖት ነው የምታወቀው ይህ ሃይማኖት ደግሞ ያው እንግዲህ አሁን ብዙ ሐሰተኛ ነቢያቶች ነብይ መጣ የሚሉ ነብይ ነኝ ባዮች በጣም በአገር ውስጥም በውጭ ዓለሙ በጣም በስተዋል ይህ ሁሉ ሐሰት ነው አንድ ነብይ እኮ የሚታይ ምልክት ያለው ነው ዝም ብሎ ማንም ነብይ ሊሆን አይችልም ወደ ሃይማኖቱ ወደ በኋላ እገባበታለሁ እስቲ አስተዳደግህ ምን ይመስል ነበር የተማርክ ኦኬ እኔ አስተዳደጌ ያው እንግዲህ ሀያቶቼ ጋር ያደግኩት በጣም በስራ ውስጥ ነው ያደግኩት በከፍተኛ ስራ ውስጥ ያው ቤተሰቦቼ ጋር ብዙ አይነት ስራ አለ ህክምና አለ ሀያቴ ሀኪም ነው የምን ሀኪም ናቸው ፖሊስ ሆስፒታል ሀኪም ነበረ እና ሀኪም ነው በህክምና ዘርፍ ግሪኮች ነው ያስተማሩት በጣም ታዋቂ ሀኪም ነው ከእንደገና በፖሊስነቱም ደግሞ ከፍተኛ ማዕረግ አለው በሱ በሁለቱ ነው የሚያገለግል የነበረው እሱን ያሳደገኝ በጣም ጎበዝ ነው እናትና አባትህ ወዴት ነው አያቶቼ ጋር ነው ያደኩት እናትና አባትህስ እናት አባቴ ማሰወለድ ያው ለአያቶቼ ነው የተሰጠሁት እነሱ አቅም ስለሌላቸው እንግዲህ እነሱም እንግዲህ ያሰወሩኝ ነበር መሰለኝ ቀለበቱ ጠፍቶባቸው ነው ታቃቸዋለሁ ግን አሁንም አሉ እና ኤኒዌይስ እናት አባቴ ያው ልጅ ናቸው እናቴም በ14 አመቷ ነው የወለደችኝ እሺ አባቴም በ17 አመት ልጅ ስለሆኑ ስለማይችሉ አቅም ስለሌላቸው ሀያቶቼ ጋር ነው የተሰጠሁት ሌሎች የት ወንድሞች አሉ አሉኝ የኔ አራት ነን በአጠቃላይ የኔ ታናሻለች ሌሎችም አራት ነን ሁለት ወንድ ሁለት ሴት ነን እዚሁ ነው የተወለድነው ግን ያው እኔ አስተዳደጌ ሀያቶቼ ጋር ሳድግ እንግዲህ በእነሱ አስተዳደጋዊ መንገድ ነው ያደግኩትኝ በጣም ኃይለኞች ናቸው ሀያቶቼ ጉልበትም አለ እንግዲህ በጉልበትና በኃይል በሚታደግበት ቤተሰብ ውስጥ ነው ያደኩት እና በስራ ኃይል ህክምና አለ እኔ በልምድ ማለት ነው ህክምና እችላለሁ ከሀያቴ ምን አይነት ህክምናዎች እንደ ነርስ ነበርኩ ለሱ ከልጅነት ያው እኛ ከልጅነት ስራ መስራት ግዴታ ነው ቤት ውስጥ ስለዚህ በዛ ሲሪንጅ በሚቀቀልበት ጊዜ ነበር እኔ ለሱ ደፋ ቀና ምለውና
لسو عندي فاش عندي من ياك قبل كنت سوسي غرز ما بريو نو ميدو زام زيم سي لا بريو نو بيجي بوتاو طورتا كوت ابو على سلو نبركوني يا نبركوت لسو كمنا وسطي يالون سرا اغزو نبره بيت سب انات اباتي انات حياتي دمو سيتو حياتي بزو لاموش نبرات ازي يلام سراو لاي دمو بزا لاي دمو اسمارالو كتمرت سمطا بزو سراوچ بتام እውነት ለመናገር የገጠር ልጅ እንደኔ አልሰራ አሁን የገጠር ልጅ ምን ሰራለው እንደኛ ይሰራ እንደኔ እኔ በጣም ነው ይሰራውት ታዝጂ ነው ያደኩት ምርቃት የገጠር ልጅማ ያው እንግዲህ ከብቶቹን ወደ ግጦሽ ማሰማራት አለ ስለያዩ እንጨት ለቀማለ ከተማው ውስጥ ደግሞ ትንሽ ይለያል በነገራችን ላይ ይሻላል የገጠሩኮ ግጦሽ ምናም ስትወስጂ ዝንጀሮ ታያለሽ ወይም እዛ ሸንኮራ ትበያለሽ አየር ማለ እኔ በጣም አይምሮአችንን ተጠቅመውበታል ቤት ሳያቶቼ አንዲት እረፍት የለም የጥናት ሰዓት አለ የሥራ ሰዓት አለ ጨዋታ የለም ስለዚህ ውስጥ ቅሬታ አለ ማለት ነው ባስተዳደግ ላይ ቅሬታ የለም ግን ኃይለኝነት ባለው ውስጥ መማደግ ጥሩ ነው እንዳስብ አድርጎኛል አሁን ያለው ትውልድ አስቡት ሶፋ ላይ ተኝቶ የሆነ ሙቪ ማየት ነው የሚያቀው ምናምን እኔ እንደ አዲስ አበባ ልጅ አላደኩኝም ለዛው ምን ሀያቶችም ጭምር እዚው የተወለዱም አሉ። ቅድማያቶችም እዚው የተቀበሩ ናቸው። ኢቭን አዲስ አበባ ላይ ቆሮቆሯት እነሱ ናቸው ማለት ይችላል። ጴጥሮስ የተቀበሩት ቅድማያቶችና እንደዛም ሆኖ በጣም በከፍተኛ ስራ ውስጥ ነው ያደኩትኝ። ውጥረት ባለበት ውስጥ ነው። እናት አባቴ ሁሉ እዚው የተወለዱ ናቸው። ግን ያንን እንደ አዲስ አበባ ልጅ ነኝ የሚሉና የራሴን ሳስተያየው የኔ እንደዛ በማደጌ ነው ማሰብ የቻልኩትኝ። የሚያስብ ሰው ሆንኩኝ። አሁን ሌላው ትውልድ ሳይው ፈጽሞ ማሰብ ምን እንደሆነ አያውቅም ስተቱ አያውቅም ጥሩ ነው አያውቅም አምላክን መፍራት አያውቅም ስሜታዊ ነገሮችን አያውቅም ክፉና ደጉን አያውቁም የሚያውቁት ዝም ብለው የሚያብረቀርቁ ናቸው ወይስ አንተ ዘይወጣቶች ያሁኑ ትውልዶች እኔ በአጠቃላይ ያሁኑ ትውልድ ከራሴ ጋር ሳነጻጽራቸው ምንም አንገናኝም እነሱ በጣም ምንም ነገር አይምሯቸውን ያልተጠቀመ ማህበረሰብ ነው ያለው ሲማሩም አሁን ለዛ ነው ትምርቱ የሞተው በመኮረጅ ወይም ደሞ ቢማሩም ደሞ ከላይ ከላይ መሰረታዊ እውቀት አይላቸው ስለዚህ ችግሮችን መፍታት አይችሉም ዝም ብሎ ለዛ ነው አገራችን በብዙ መልኩ ይሄ ሁሉ ነገር ያደረገው ታዲያ ይቅርታ አርጉልኝ መለዘይ ነው ይኖ እኔ እዚህ ጋር መለዘይ ነኝ ስለ ትግራይን ህዝብ ነው ይቅርታ አርጉልኝ ምለው መለስን አልወደውም ስል ትግራይ ህዝብን አልወደም አይደለም ንጌታቸው ረዳን ወደዋለሁ ወይ ትግራይ ህዝብን ወደዋለሁ ለምሳሌ ሞጣን አልወደውም ስ አማራን ህዝብ አልወደም አይደለም እንደዚህ አይነት ጭንቅላት ያላችሁ ሁሉ በመለስ የተመረዛችሁ ናችሁ አንዱን አካል ከቤት ሰብይን የኔን ወንድም ላትወዱ ትችላላችሁ እኔን አትወዱ ማለት አይደለም እንደዛ የምታስቡ ግን ሐሳባችሁን አስተካክሉ መለስ ማለት ኢትዮጵያ ውስጥ ሰውን ሱሰኛ ያረገ ሲጋራ ጫት መጠጥ ጠጅ ብቻ ሳይሆን የኑሮ ውድነት ድህነትን ህዝቡ ላይ ያረ ይሄ ብቻ ሳይሆን ኦሮሞ አማራ ትግሬ የምንለው ከፍተኛ የዘረኝነት ችግር ያመጣ አሁን የደረስንበትን ኤርትራ ምናምን መገንጠል ብቻ ሳይሆን ወደቦቻችን ማሳጣት ብቻ አይደለም የሱ ያደረገው የህዝቡን ጭንቅላት መበታተንና መከፋፈል አሁን ላለበት ብዙ ሰዎች እየወቀሱት ያሉት ችግሮች ዘርፈ ብዙ ችግሮች በየቦታው ብንሄድ በጣም ሰዎች እየተወቀሱ ነው በጣም እየወቃሽ ማህበረሰብ መፍትሄ የሚፈልግ አይደለም ያለው ወሬ የሚያወራ ህዝብ ነው ያለው በአሁን ሰዓት ችግር የሚቀርፍ አይደለም ይህ ሁሉ የመለስ ውጤት ነው አሩጊቶችን ሽማግሌዎች ብንሄድ የሚረግም ነው እንጂ የሚመረቅ የለም የተረገመ አሩጊት የተረገመ አዛውንት ነው ያለው ምክንያቱም ጭንቅላቱ ቅን ሆኖ አልተገራ በመለስ የተገራ ጭንቅላት ስለሆነ that's why አሁን ያለው ችግሮች በሙሉ ስንደረድራቸው ችግሩ ሁሉ እኔ አብይ ምንም ያረጋልኝ ነገር የሱኑ ብቻ ነው ብለን መሰረታዊ ችግሩን ካላወቅነው ችግሩን አንደርስበት ስለዚህ እንደኔ ይሄን ሁሉ ዘርፈ ብዙ ችግር ያመጣው በመለስ ምክንያት ነው እና አባካቹ ህዝብ እየሞተ ነው ያለው በሱሰኝነት ያኔ ሱሰኛ ሲሆን ህዝቡ በጫት በጠጁ በምኑ አሁን ስፔሻሊ ስለ ጠጅ ማውራት ፈልጋለሁ ሰው እየገደለ ያለ ነገር ነው ጠጃው 10 ብር የሚሸጠው ስኳር እንኳን ተበጥብጦ 10 ብር ያወጣ እንዴት አይነት ጠጅ እንደሆነ አላውቅም በጣም ብዙ ህዝብ እየገደለ ያለ ጠጅ ብዙ ሰዎች ኩላሊታቸው ሳንባቸው ልባቸው ሌላ ደረጃ እየደረሰ ያለበት ሁኔታ ነው ያለው ሰውም ደግሞ በጣም ሱሰኛ በመሆን ሱሰኛ ማለት ማምረት አይችልም ሱሰኝነት ማለት ያለውን ገንዘብ ሁሉ ዛ ላይ ማጥፋት ነው ስለዚህ በጣም ህዝቡን የገደለው በብዙ መልኩ በረሃብ በችግር በኑሮ ውድነት እንዲሁም ደግሞ በብሔር በመከፋፈል አገራችን በተለያየ መልኩ በማድረግ የመለስ ችግር ነው እባካችሁ በደንብ አስተውላችሁ ችግሩን ካላወቃችሁ መፍትሄውን አታውቁትም ለማለት ፈልጌ ነው አሁን ችግሩ እዚህ ጋር ነው እዚህ ጋር ነው እዚህ ጋር ነው ለምትሉ ለማለት ፈልጌ ነው እሺ አንተ ትምርት ላይ እንዴት ነበርክ እንግዲህ አሁን ያሉትን እየወቀስን ያለነው ካለው ሁኔታ አንጻር ማለት ነው
يانتا زمننا أنت دعمو بتأم بتروسنا مقبرة يدقاتشو ويم دعمو بترو بتسب تكوت كتاتشو سرعتنا يتحشو بسرعات يدقاتشو دوناتشو زمنهم ترون دنا برنو ينقر كنيال لهنا يتمرتو تتمني مثل نبرن أنا يت زمنو ترونو يالكوار أنا يدقو تندزا بيتوست بتأم كفتني أسرعلو لما نرسلونا يانسرع يفترض بيتوست نجي لاني سلوني لما صدق بلو عدل بتأم كفتني أسرعلا أسرع من عمن سونو مسرع يا هولو سابك أسرع يسوع السلام ياتر هولو أتلم قديتا انقدام كمت أنيابيت قديتا أسرعنا مسرع كتبنا انقدام ميستنا قد سوي اللم سلازي يا عينة هستر هذا قصدي أدرك سوني يا يونو يبي تاتن هني تانو إيكونو ميتنم قبي أتلم سرعوا سلونا أنتي هي ناكل عندي تانك باك بي منام يا أدرك هاي اللو بتأم بسيريس يا أدركني تمرت عندي سنبر تمرت لا أسمل كتو تمرت لا مكاكلين يعني يندوم أرتو لا أزن أبل نبر بتأم قوس عالي نبر كوي كلهم زرف لا جبا جبا مالت ودالو الناس اللي ميبال نجار لبيت سبيت سبوتي أي تعلم بلوينو بتأم ترو ترو أي ناس اللي نبر يا ماوتا كلهم نجار سموك كراو بتشا هن تعمل لك ست إنستو تسيون أي كرم كلهم مستيسا كلين يال تمرت وستم دناني ناندين ديال كنيا تمرتين أملاكي مسكن إسكا ماستر سدرس تعرش هالوين جن تمرتو ماستر سين إن راغان ديني تعرش كسين جن منم تمرتو غوبز على درقاني يتنو بو طالك؟ هندنو هند ورستي تمرت آي هندي يا ماستر سين بارك أسني تعرش كسين أني جن سلا تمرت لنقراتشو مفلقو تمرتين تمرت غوبز آيا درقام أوك أتاتشون آيا سادقام PhD منوراتشو بروفيسر بتوهنو أوك أتاتشو آيا سفام أوك أتاتشو ميسافو بماسرنو نعم ماسب دمو يمتشلوت مجمرا ليلوش غا عالم عودة الراسات تونج غروتشن مكرفنو نا عوني تمارو سووش نمتاعتشو ببزو ملكو بسوسنيا يونو نيالوت زام زام فوسرا يسارو نيالوت نا تمرتو يك ايير عاد اللم مكياتو تمرتو بيچاس ايهون سووشم يميك ايير عاستساس بيلاتشو نا تمرتون كت انتمسكا عون درس ببزو ملكو تشغر عالبت تشغرو غن راسات تنغاني عالو ماشي ماسترسن انغدي كهند وسجالو برقت بلهنيال منالبات فكر يزنم كزاو قرت يكون يمطاهو منالبات باهي هيمانوت غار يغنانيال يفكر يزم اكاهيدنا انديت ارغنو يمتكلصلني لمثالي الناسو كسبات تولد بوحالا تملسن ويسيت ويوند ويم دمو ليلا نغر هونن ايدلم نمطالن يميبالونا ايدلم كن لچارسله አንደሱ ነው ሁለተኛ ደግሞ ከሙስሊሙም ከኦርቶዶክስም ከሁሉም ትንሽ ትንሽ ነገሮች ተውጣተው የተገነባ የፍቅሪዝም የሚባለው ሃይማኖት ነው ወይ የሚል ሰው ስላለ እንዴት ተብራራዋል አይደለም እኔ በጣም ብዙ ሰዎች ያልተረዱት ያው እዛም እዛም ይተራመስባቸዋል አይምሮ ሌላውን በደንብ በጥልቀት ስለማያውቁት እኛ ጋር ሰው ሁለት ጊዜ ነው የሚፈጠረው ህንድ ውስጥ ደግሞ ወደዛው ደዚ በጣም ብዙ አይነት ሆኖ ነው የሚፈጠረው አንዴ ሰው አንዴ እንስሳ ይሆናል እኛ ጋር ሁለት ጊዜ ብቻ ሰው በሁለት ጾታ ይፈጠራል ሴት ወንድ ሆኖ ለዛ ነው ሁለት ጣታችን የምናወጣው ይሄ ሁለት ጣታችን ቀጥተኛ መንገድ አንድ አምላክ መኖሩን የምናሳይበት ነው እንጂ አሁን ሰዎች ከዚህ ሃይማኖት ጋር ከዚህ ሃይማኖት ጋር ከዚህ ሃይማኖት ጋር የምትሉት ፍቅር ሲዝም ከምንም ሃይማኖት ጋር ከምንም ሐሳብ መሰረታዊ ሐሳብ ከየትኛውም ቅዱስ መጽሐፍቶች ጋር አይመሳሰልም የራሳችን ቅዱስ ፍቅር መጽሐፍ መመሪያ ህግ ስርዓት ነው ያለን ይሄ ደግሞ በፍቅር ማሰማሰላስልና ማገዛዘ መከወና መፈጸም መተግበር የምንችልበት አዲስ ሃይማኖት ነው ከየትኛውም ዓለም ላይ ካለው ጋር አይገናኝም እኔ ከሌላው ዓለም ጋር ታገናኝ እኔ ራሴን ከአሜሪካኖች ጋር ከራሽያ ወይ ከሌሎች ዓለማት አገር ጋር ወይም ደግሞ ከሌሎች ሃይማኖቶች መምጫዎች ጋር አታገናኝ ከማንም ሃይማኖቱ ከየትኛውም ጋር ምንም የኮረጀው ነገር የለም ምንም አዲስ ሐሳብ ይዞ የመጣ ነው ይሄ ደግሞ በመላእክቶች አማካኝነት በሚነገረው በሚነገረኝ ነው ቅዱስ ፍቅር መጽሐፉን የጻፍኩት እንጂ አባካቹ እናንተ ብዙዎቹ የህዝብ ኮራጅ ስለሆነ ቀጥታም ትዝ ሚላችሁ ኩረጃ ነው ምገርመኝ ነገር ከላይ እስከታች ያለው እስከ PhD ተማረው ሪሰርቹን አሰስመንቱን ምንም የኮረጀ ነው ያመጣው ጎግል ያረከ ዛምዛም ይገባል ወደ ራሱ ያገራችን ችግር እንኳን እንደ ራሳችን ችግር አይደለም ሄደን የሆነ ጥሩ ተሞክሮ ከመንግስት እንኳን አንጻ የዚህ ሀገር ተሞክሮ የዚህ ሀገር ተሞክሮ ያለ መቀመር ምናምን ነው እንጂ በራሳችን ችግር እንደ ራሳችን እይታ ችግሮችን መፍታት ስካልቻልን መፍቴውን ሙሉ ለሙሉ አንቀርፈው ስለዚህ ይሄ የኩረጃ አስተሳሰባችን ሁሉ ላይ እዚህ ጋር መጣችሁ ፍቅር ሲዝም ላይም ልታሳቡት ሞክራላችሁ በፍጹም አይደለም እያንዳንዱ አይኔ ከፍቼ ሳይ ስናገር ስተነፍስ ሳወራ ስቀመጥ ስራመድ የራሴ ብቻ ነው ከየትም አልመጣ ሳስብ
سواسن ستجبر هلو نجر كفت عريت ستانجي مانم فرنج تدردرو يثنى جرون نجر فكر سيزا ما يسمى مكياتو ان يام لكن كالبتشانم سوا يمانم بوتيلين كام لكوشي فكرزم غير فكادا جينتو تكوكوما وين سبمنو ميتالينيالو مانجس تكبلو فكار ستا አሁን ለነገሩ በቅርብ ምንጨርስ ይመስለኛል አንድ ወር ሁለት ወር በኋላ ያው እንግዲህ ትንሽ ችግር የሆነብን ክራይ ውድ ነው እዚህ ግን በህልሜ እንግዲህ አብይ ቅዱስ አብይ ብለን ስሙን ሰይመናል በዚህ አጋጣሚ ማለት መፈልገው አብይን በተለይ ስለ ኤርትራ የሚለው ሐሳብ ካመጣ በኋላ በጣም እየወደድኩ ሳይመጣው እኔ ድሮም ወድጃለሁ እነስ ለምናገር ስካውን ኮሜንት የለኝም ሰውዬ ላይ በብዙ መልኩ ቅዱስ የሚል ሲያሜ በፍቅር አምላክ ስም ቅዱስ አብይ የሚባል ሲያሜ የኛ ፍቅር ሲዘም ሃይማኖት ሰጥቷል ሹመት ሰጥተዋል ቅዱስ አብይ ብለን ማለት ነው ይሄን ሹመት ሲሰጠው ይገባዋል እንደነ ቅዱስ ያሬድ ወይም የመሳሰሉት ማለት ነው በእኛ ሃይማኖት ላይ ትልቅ ኮንትሪቢዩት ስላደረገ ኢቭን ኢፍ ፍቅር ሲዝም የሚለውን ሲያሜ እሱ ነው ነገረኝ አልኳችሁ ይሄ ሰውዬ በጣም ቅዱስ ነው ነግራችኋለሁ ገና ብዙ ስራ ያሳያችኋል ውስጡ ቅን ነው ምንም አይነት ክፋት የለውም በየትኛው ብሄር ውስጥ ሰውዮ ሲፈጠር በአጠቃላይ ከሙስሊም ከክርስቲያኑ ከኦርቶዶክስ ከጴንጤው ከሙስሊሙ ቅልቅል ሆኖ የተፈጠረው ምንም ነገር ውስጥ አይገባ ስለዚህ ኢትዮጵያዊ አስተሳሰብ ይዞ ነው የመጣው እነቴ ነው ነግራችሁ ተረጋግታችሁ እዩት ደግፉት ትልቅ ለውጥ ያሳያችኋልና በእኛ ሃይማኖት ትልቅ ቦታ አለው ሲዝም የሚለውን እሱ ነው ነገረኛል ኳችሁ ስለዚህ ልቡን ነግራችኋለሁ ካሁን በፊት ሲዝም የሚለውን ፍቅር ሲዝም የሚለውን እሱ ነው ነገረኝ በህልሜ እንዴት ይነግራል ምናን ብላችኋል ይሄ ሰውዬ የነገረኝ ራሱ ቅዱስ ስለሆነ ነው እነት ለምናገር ሰው ላይ መለጠፍ ልማዱ ነው እነት ምንም ማያቀው እኔ ላይ እንኳን ስንት ስለጥፉ እና ያለን ብዙ ሰው ላይ የውሸት ወሬ የምትለጥፉ የምታወሩ ስራ ይፈታችሁ እንግዲህ አሁን ጦርነቱ ተከፍቶ ለዚህ ለስራ መፍታታችሁ ስራ ባገኛችሁላለሁ እንግዲህ የፍቅር አምላክ ይባርካችሁ ስለዚህ ጥያቄን በደንብ አልመለስክልኝም ፍቃድ አግኝቶ ገና አልተመሰረተም ፍቅር ዝም አዎ ግን በቅርብ እንጨርሳለን እንደውም በህልሜ እንትንን ስንወስድ አይቻለሁ ኤርትራ ኤምባሲ ለፍቅር ሲዝም ሃይማኖት ሲሰጠና አይቻለሁ እዚ ስቴዲየም ጋር ያለው ቢሮ ሊሰጣቸው ራሱ ኤምባሲው ለኤርትራ የተሰጠው ኤምባሲ ለኛ የሃይማኖት ቤት ሲሰጠና አይቻለሁ ከመንግስት እንግዲህ ይሄ በህልሜ ነው አዎ ወደፊት እኔ ህልም በጣም ብዙ ትንቢት እየተናገርኩ የሆነን ያለው ለምሳሌ ስለዚህ ሃይማኖቱ በእውን ብቻ ሳይሆን በህልምም ይመረራል ማለት ነው ነው እንጂ እንዴ ከፈጣሪ የመጣከው በህልም በብዙ ነገር በትንቢት ነው የሚነገረው እንጂ በደብዳቤ አይደለም ወይ ደግሞ ከመንግስት አካል በስልክ እየተነገረኝ አይደለም ወይ ራሴ ሐሳብ እየጨመኩ ያወጣው ያመነጨው አይደለም ሰራው ስለዚህ አምላክ በሚነግረኝ መንገድ ነው የሚመረው ማለት ነው እንደዛ ነው እሺ አመሰግናለሁ እንግዲህ አሁን ጠቅላይ ሚኒስትር አብይ አህመድን ያነሳን ያለውና ከዚህ በፊት ጀርመን ውስጥ ሴት ነበሩ እንዲ ነበር የህክምና ባለሙያ ነበሩ ለውም የእንስሳት ይልክ አንዳንድ ታዋቂ ሰዎችን ጾታቸው ምን እንደነበረ የት እንደነበሩ ምን ይሰሩ እንደነበረ ልጆች እንደነበሯቸው ሁሉ እየተነተንክ ትናገር ነበር እሺ በዚህ አብራራ አዎ እኔ እንደዛ ተናግሬያለሁ ግን እዚህ ጋር አሁን ወደ ሌላ ነገር ወደ ፖለቲካ ያዞራችሁ ሰዎች ካሁን በፊት ስለ አልናገርም ቃል መግባት ቃል ገብቼ ነው የወጣሁት ከስር ቤት ራሱ ታስሬ ነበር በዚህ ጉዳይ በዚህ ምክንያት አዎ ማለት ያው እኔ ተናገርኩትኝ ሌላ ነው ሰዎች የተረዱት በሌላ መንገድ ነው ሃይማኖታችን አይ ድጋሚ መድገም አልፈልግም እኔ ድጋሚ መታሰር አልፈልግም ግን ያው ይሄን ሃይማኖት ስር ቤት ግን ምን አሉ ምን እንዳሰበስቲ ንገረኝ ስር ቤት ታስሬ ያለው ብለኸኛል ጥያቄው ምን ነበር ምን ተብለ ተጠየቀ ስር ቤት ቀርባ ፍርድ ቤት እስር ቤት ውስጥ ማቀርቤ ምንም ነገር አልጠያቂው ራሱ የቀረበብኝ ክስ አለ እንደዚህ ብለካል ጠቅላይ ሚኒስትራችን እንደዚህ ብለሃል ምናምን የሚለው ቃል ገብቻለሁ ለራሴ ቃሌንም አከብራለሁ እነስ እና አልናገርም ብዬ ቃል ገብቼ ፍርድ ቤትም ጭምር ስለሆነ ለራሴ ቃሌ ነው ግን ያ ነገር በእኛ ሃይማኖት ስለራሴ ልንገራችሁ በእኛ ሃይማኖት ሰው ሁለቴ ነው የሚፈጠረው ወንድ የነበረው ሴት ነው ወንድ ግዴታ ነው ይሄ በየትም ዓለም ውስጥ የሌላ ሃይማኖት ነው እና የአንዳንድ ሰዎች ይታየኛል ጸልዬ እንግዲህ የብዙ ሰዎች ነግሬያቸዋለሁ በዛ መንገድ ነው እንግዲህ የተናገርኩት ክፉ ነገር አስቤ አይደለም ሰዎቹ ለምን አቆጡ ሲጀመር ጠቅላይ ሚኒስትራችንን ቅዱስ ብዬ ሹመት የሰጠነው ሰው ነው ከዛ በኋላ ነው እንግዲህ ከስር በኋላ ነው ማለት ነው ቅዱስ ብለህ አይደለም
ሲዝን እኮ በላው ብሎኛል ብያቸዋለሁ እኔ እኮ አይገርም አንተ በድፍረት ነበር ስትናገር የነበረው ጠቅላይ ሚኒስትር አብይ አህመድ አሁንም ቢሆን እግዚአብሔር ይመስገን ጠቅላይ ሚኒስትር አብይ አህመድ ጀርመን ውስጥ የህክምና የህንሰስክምና ፍ ነገር አላወራውም እኮ እንደዛ ይያሉ እንዲሁም መጃዋር ራሳቸው ጣይቱ ነበር ጣይቱ ነበር በፊት ጣይቱ ነች አሁን ወንድ ሆና የመጣችው ብለ ብዙዎች እንደዚህ ተንተናሃል ከዛ በኋላ እንግዲህ ስር ደረሰብኝ አልክ ታሰርክ እንግዲህ መግለጽ ያልፈለከው ቁጣት ተቀጣ አሁን ደሞ ምን አድልክ ምናልክ አብይ ምንድነው ይያልከኝ ነው አብይን ቅዱስ አብይ ይላል ቅዱስ ይላል ነው አይደል ከስር በኋላ ነው እንግዲህ እንደዚህ ያለው ማለት ነው ሲዝም ፍቅር ሲዝም በለው ያለኝ ራሱ እሱ ነው ብያቸዋለሁ እኔ ሰውየውን ወደዋለሁ እኔ አሁንኮ የምትጠላው ማን ነው ብትሉኝ እኔ መለስ ነው የምጠላው ይሄ ሁሉ ችግር ተደራርቦ የደረሰብን በፍቅር ዝም ሰው መጥላጥሩ ነው እንዴ አዎ ማለት ጦርነትም ይሁን ሰው ልትጠይት ይችላልሽ ልትናደጂ ልትረግሚም ትቻለሽ ማንኛውም ሃይማኖት ሁሉ ምን አይፈቅድም አረ ይፈቅዳል እንዴ ይረገሙ አሉ ጦርነት ያወጁ አሉ በደንብ ስለ ሃይማኖት ስለማያውቁ ነው መጀመሪያ ይጸልያሉ ክፉ የሰራ ይረገማል ወይ ደግሞ ይወገዛል ብዙ ነገር ሊደረግና እኛ እዚህ ስለ ኤርትራ ጦርነት ሳውጅ በፍቅር ሲዝም ሳውጅ ያወጅኩበት ምክንያት በቃ ግፍ ተሰርቶብናል ሁለት ወደብ አተናል ይሄ ሁሉ ህዝብ ሁለት ወደብ እስከዛሬ ለምን ዝም አልክ አሁን ብዙዎች ደግሞ የሚሉት ምን ነው ቀደም የተናገረ ይኮን ይሆነ ይሄ ሁለት ሶስት ወር እዩ ይኸውልህ አሁን ብዙዎች የሚሉት እና ኢትዮጵያ ይነሳል ብዬ ገና ወሬው ድምጹ ኮሽታው ሳይኖር ነው ትንቢት የተናገርኩት ከሶስት ወር በፊት ብዙ ትንቢት እየተናገርኩ ይሆነ ያለው ያ ኢሳያስ አፈወርቄ ብዬ ነግራቸዋለሁ እንደው መጨረሻው ዘመኑ ያበቃ ነው ሁሉ ብዬ ቪዲዮ ሰርቼ YouTube TikTok ላይ ለጥፍ ያለው ፍቅር ሲዝም ብላችሁ ገብታችሁ ማየት ትችላላችሁ የጅምልክት ያለው ቪዲዮ ሁሉ ሰርቻለሁ ከእንደገና በብዙ መልኩ እንደዚህ አይነት ነገር አውርቼ በጣም ብዙ ትንቢቶች ያወራው ይሆነ ያለው በነገራችን ላይ ትንቢቶቹ ማንንም አይናገርም ነው ዓለም አቀፍ ትንቢት እየሰማችሁ ነው ያለው እንኳን ይሄን ንፋስ የሚነሳው የተነሳው ንፋስ እንኳን ባለፈው በቀደም የሆነ ቻናል ላይ ስቀረጽ አውርቻለሁ እና በጣም አወራለሁ ያው እንግዲህ ተደራሽነቱ በሂደት ነው የሚሆነው ብለና እናምናለን ብዙዎች እንደውም የሚሉት ምንድነው መሰለ ይሁን ወቅታዊ ኢሹዎችን እየተከተለ የሆነ ነገር ሆነ ሰዓት ላይ እየተናፈሰ ካለ ያንን ነገር ይዞ ነው ተነስተ ይሄ ትንቢት ነው እያለ የሚናገረው የሚሏል በፍጹም ጭራሽ ድምጹ አሁን ኢትዮጵያ ኢትዮጵያና ኤርትራ ድምጹ ሁሉ ሳይኖር ነው የተናገሩት ምንም አሁን ስለ አሜሪካ ተቀዘቅዛለሽ ብያለሁ እኔ የምጠላው ነገር በነግራችን ላይ ይወድማል ምንም ነገር የመጠላቸው ነገሮች ይወደሙ ነው የሚመጡት እና አሜሪካ ሁሉ የመጫሻቸው ደረጃ እየደረሰ ነው ብያቸዋለሁ ታዩታላችሁ አሁን የተከሰተው ጦርነት ወደፊትም አሜሪካ እየቀዘቀዘች ዩናይትድ ኔሽን ከፍ ይያለች ትመጣለች ምን ያህል ቀን ታሰርከ አይ ትንሽ ቀን ነው አንድ አምስት ቀን የታሰርኩት ምንም ቀለል አርገን ያየሁት ያው ባለ መግባባት ነው እኔ ጥላቻ የለኝም ለመንግስት ባለ መግባባት ነው እነት ለመናገር መንግስት ላይ ምንም ጥላቻ የለኝም በፊት የነበረው መንግስት ግን መሰራበት ክፍለ ከተማ መታችሁ አዳራሽ ላይ እንደጮኸኩ ነው ይሄ መንግስት አሸባሪ ይያልኩኝ ሁሌም እንዳወራው በመለስ ግዜ ማለት ነው እነስ ለመናገር በታሰርም ለታሰር ብዬ እንደጮኩ ነው መጣችሁ ማጣራት ይችላልላችሁ መሰራበት መስሪያ ቤት እዛው ያለ ባለሙያ የነበረው ሁሉ ያቀኛል አሁን ግን ምንም አይነት ተቃውሞ የለኝም ቢኖረኝ ግን ማንንም አይገርመኝ ለደቂቃ አይገርመኝም ስለሌለኝ ነው እኔ ከፈጣሪም ጨምሮ በተደጋጋሚ ይሄን ሃይማኖት እንደውም በጣም ከፍ ሲያደርገው ማየው ጠቅላይ ሚኒስትር አብይ ነው በእውነት ለመናገር ስለዚህ እሱ ላይ ክፉ ነገር አሰብኩ ማለት ሃይማኖት ያሰብኩም እንደማለት ነው እሺ ከ20 አመት በፊት እንደ ውስጥ ሴት ሆነ ወይም ሴት ሆኜ ብለሃል ሴት ሆኜ ሉቢ እየተባልኩኝ አብሳላት የምትባለው ልጅ ወንድ ሆና እሷና እኔ ተጋብተን አራት ልጆች ወልደናል ከ20 አመት በፊት ብላልና እስቲ ስለዚህ ደሞ ትንሽ ንገረኝ ከ20 አመት በፊት አይደለም ያልኩት አትሳሳቱ እኛ ባጠቃላይ እኔ ከመወለዴ ከ20 አመት በፊት ነው ያልኩት ከመወለድህ ነው አዎ ከመወለዴ ከ20 አመት በፊት ነው አሁን አንተ ምንድነው ምን ያህል ነው እድሜህ እኔ አሁን 42 አመት ይችላል ስለዚህ ከ42 አመት በፊት ከ20 አመት በፊት 20 ሲጨመርበት ማለት ነው ከ60 አመት በፊት በአጠቃላይ ማለት ነው አሃ እሱም ቢሆን እኮ ቅርብ ነው አዎ ግን ከዛ በፊት ነው በአጠቃላይ የተወለድኩት ሳይሆን የሞትኩት ነው ያልኩት እዛ አገር የሞትኩት የተወለድኩት ሳይሆን በዛ አገር ላይ ኖሬ ነበር ከዛ የሞትኩበት ጊዜ ነው ምን ያህል እድሜ ያለህ ሞትክ እ ምን ያህል እድሜ ሆነህ ሞትክ እዛ ወደ 75 አመት ነው የቆየሁት
እንግዲ ያን ስትደው ስትደምሪ እንግዲ ልታገኙ ትችላላችሁ እንደ ሀገርም ብትሄዱ መረጃችን ታቀው ነበር አሁን ቁልጭ ብሎ ይታያል ሁሉ ነገር አዎ እኔ አምላክ ራሱ ማለት ሁሉም ነገር አይታየኝ ኖ ኖ ሁሉንም አልስተውስ እያንዳንዷን የጠጣሁት የበላሁት የሮቁት የተራመድኩት ያወራሁት ምናምን አላውቀው ግን ስጸልይ የተወሰነ ነገር ይነገረኛል እና ሴት ነበርኩ በነገራችን ላይ እንደኔ ተገለጸላቸው የጥቂት ሰዎችም ነበሩ በጣም ከብዙ ሚሊዮን አመት በፊት ሁሉም ነብይ አይነገረው ከነብይም ነብይ ተመርጦ ነው የሚነገረው ዛትስ ዋይ አሁን ዲያነስ መረጃ በጦርነት በመናም ዲስትሮይድ ስለሆነ ነው ከብዙ ከ20ሺ ከ30ሺ አመታት በፊት የነበሩ መረጃዎች ቢኖሩ ግን ታገኙት ነበር አብሳላት መሆኗን ባልህ ይዛን ያንተ ሴት ነበርክ እንግዲህ ባልህ ወይ ልጆች አባት አብሳላት እንደሆነች በምን አወቅ እንዴት ተዛለ አው ተጸልይ ሷ እንደሆነች አየሁኝ ህልማ ያለው ይኸውልሽ እኔ አንድ እውነት አምላክ ያሳየኛል ሁሉ ነገር ተኝቼም ሆነ በእውኔ በድምጽም በህልምም አያለሁ መላእክቶችንም እንደዚህ በእውኔ አያለሁ አሁን ያልተለመደ እኔ አሁን ሌሎች ነቢያቶች መጣን ብለው የተለመደ ተደጋጋሚ የሆነ ወሬ ነው የሚያወሩት እኔ ጋር ስትመጡ ያልሰማችሁ ተደጋጋሚ ያልሆነ ወሬ ነው የምታወራላችሁ የነብይ ምልክቱ ይሄ ነው አዲስ መጽሐፍ ይዞ መምጣቱ አዲስ ሐሳብ ይዞ መምጣቱ ነብይ የተለየ ምልክት አለው የተለየ አይታችሁ ማታቆት ሰምታችሁ ማታቆት አዳምጣችሁ ማታቆት በየትኛው ማለም ይሌል እንጂ ኢየሱስ አናገረኝ እንደዚህ ምናምን መጽሐፍ ቅዱስ ምናምን ካለ ክርስቲያን ሆኖ ነብይ ሲጀመር አይመጣም ስላራቱ ልጆች እንግዲህ ሙስሊም ሆኖ ሲጀመር አይመጣም ወይ ሌላ ሃይማኖት ሆኖ አይመጣም አዲስ ነገር ይዞ ነው የሚመጣው ያ ነው ሰውን ሊቀይር የሚችለው እኔ አሁን ሃይማኖቱን ቢከተሉም ባይከተሉም ሰዎች በብዙ ስፒሪቹዋሊ ሰዎች እየተቀየሩ ነው ያሉት ባይከተሉ ባሉበት የመንቃት ስራ ወይም ደግሞ በብዙ መልኩ የመነሳሳት ስራዎችን እያየን ደፋር ሰዎች እየመጡ ነው ያሉት በሂደት እየተቀየሩ ይመጣሉ ማለት ነው አራት ልጆች ነበሩኝ ብለሃል ተስተውሳቸዋል አሁን አይናፍቁም ትዛይሉም አይ አይናፍቁኝም ይታቃቸዋለሁ እንዳሉኝ ነው እንጂ ተነገረኝ ያን ያህል ፍቅሩ ምናምን አሁን እንደነገርኩሽ ማለት ነው እያንዳንዱን ነገር ሁሉን ነገር እነማንም አነበሩ ግን ተስተውሳለ አዎ አውቃለሁ እስቲ ስማቸውን ጥረክስ ጥቀስልኝ አዎ ምናልባት እኮ ካወቁ ይሄኔ ካሉ በህይወት አባታችን የድሮ ብለው ሊጣው ሊመጡ ይችላሉ አዎ እንግዲህ ልጆቼን እኔ የሚታየኝን ነገር ብዙ ጊዜ ገልጬላችኋለሁ እንግዲህ በጣም ወዳቸውን ልጆች ብቻ ልንገርሽ ወዳቸው እንደነበር ከተነገረኝ ውስጥ በጣም ስሜቱ ከነበረኝ ውስጥ ከልቤ ማለት ነው ውስጤ ፍቅሩ ነበር ጂሚና ሻሩካ ሚሉት ሁለቱም በጣም ወዳቸው ነበር ሌላው እንግዲህ ብዙም ማስተዋውሰው ነገር የለም እንግዲህ ውስጥሽ እዛ ጋር የነበረው ጥሩነትሽ በጣም ያደገ ሲመጣ ነው በመቀጠል በሁለት ጥፍም በሶስት ጥፍም ተፈጠራልሽ ማለት ነው አሁን ባለቤትህ የልጆች አባት የነበረው ባለቤትህን ወይ በዛን ሰዓት እንግዲህ አንተ ሴት ነበርኩ ብለኛልና አዎ የኔ ስምስ ከነበር ስለፍቅር አሁን ስለፍቅር ህይወትህ ንገረኝ እስቲ በዛን ሰዓት እንግዲህ ባለቤትህ ከነበረች እሷ ታፈቅራት ነበር የዛን ይሆንን እናስብ እስቲ ኖ ኖ አሁን ባጭሩ የነገርኩሽ ነገር አለ ሁሉንም ነገር አላስተውስም ሁሉንም እንዳስተውሳለም የሚያስፈልገኝ ብቻ ነው አምላክ የሚነግረኝ አሁን ስለነገው ታውቃለህ ወይ ሁሉን ነገር የሚያቃርቁ ነው ነብይን እንደ አምላክ አርቆ ነው ሰው የሚያየው አላውቅም እኔ ስለነገው በኋላም እንደሚገጥመኝ አላውቅም ለምን ነገተኝ ተበህልም ስታይ ብቻ አይ አዎ አምላክ በሚነግረኝ መልእክት ብቻ ነው ማወቅ የምችለው ሁሉንም ደግሞ አይነግረኝ እዚህ ጋር ያልህ ያጋጥመኝ ሊጥፍ ስትል ያጋጥመኛል በዚህ ስትል አስፈልጊውን አንድ መሰረታዊ የሆነ ነገር ይነግረኝ ይሆናል አንድ ሁለቱ እንጂ እያንዳንዱ ነገር እኛ ነቢያቶች ነብይ የተባለ ከዛ በላይ አያውቅ የተሳሳተ ግምት ያላችሁና የተሳሳተ ነብይነትን ስለነብይነት የምታወሩ ሰዎች ትክክል አይደለም ሐሰት ነው ውሸት ነው ፍቅር ይዞ ያቃል አዎ ይሄ ነገር ፍቅር አይፈቀድም አፍቀርበኛ ሃይማኖት ግን አይፈቀድም እንዴ አሁን አንድ የምትወዳ ሴት ብትኖር ኃጢያት ነው ለምትወው ማፍቀር አይደለም ሞደል ነው ሞደል ብቻ ነው ልትወጂ ትቻለሽ ከልብሽ በውስጥሽ ልትወጂ ትቻለሽ ከዛ በላይ ግን ማፍቀር የሚባለው ነገር ለምን ምክንያቱም በእኛ ማስተዋስ ያለብሽ ጊዜ መስጠት ያለብሽ ሐሳብሽን ትኩረትሽን ሁሉ ለፈጣሪ እንጂ ጊዜሽን ለሰው ልጅ በዘረኝነት በጥላቻ በሐሳብ በህመም ስቃይን ጭንቀቶች ቸገረሽ ለነገሮች መጸለይና ለአምላክ ልብሽን መስጠት ነው ልትወጂ ትቻለሽ
አማካቹ ፍቅርና ለስተማራቹ አይደለም መውደድ መውደድ በጣም ልትወጃት ትቻለሽ በጣም መውደድ ግን ማፍቀር ዝም ብሎ እሷን ብቻ ማጠንጠን ግን አምላክን መርሳት ስለሆነ ቀልብሽንም ልብሽንም ለአምላክ መስጠት ነው ካለዛ ኃጢያት ስለምትሰሪ ከኃጢያት እንድትቆጠቢና ራስ እንድታነጺ የምታስቢውን ማወቅ አለብሽ በእኛ ማለት ያ ስሜት ተሰምቶ ያቀም ግን አፍቅርማ ቃለው እኮ ከአይማኖት ውስጥ አሁን ከዛ በኋላ ማፍቀር እንደማይቻል ከነገረኝ በኋላ ነው ከዛ በፊት ግን አፍቅር ያቃለ ከዛ እንደ ጤዛ ብን ብሎ ወጣለ አዎ እንጂ ድሮ አፍቅር ያለውኝ ባለማወቅ ነው ከዛ በኋላ ግን ለአምላክ የሚገዛ ሰው እንጂ ለሰው የሚገዛ ለስሜቴና ለሌሎች ነገር የሚገዛ ሰው መሆን አቆምኩኝ ለገንዘብ ለጥቅምን ለስልጣን ለመሳሰሉት ነገር አይደለም ለአምላክ ብቻ የምገዛው ሆኛለሁ ብዙ ሰዎች በፍቅር ህይወታቸው ይነጋል ብዙ ቁም ስቅላቸውን ያያሉና እስቲ ይሄንን እንደዚህ እንደ ጤዛ ብን ብሎ እንዲጠፋ ከውስጥ ያደረገልህን ነገር እንደው በተካፍላቸው አንደኛ ጊዜ አለመስጠት ነው አሁን ምን አለ መሰለሽ አንቺ ካሰብሽ ሱሰኛ ትሆኛለሽ ምግብን ካሰብሽ ሆዳም ትሆኛለሽ በህይወትሽ ደሞ ሌላ እንዲው ቁማርን የሚሆን ጌምን የሚሆን ፊልምን የሚሆን ይሆን አላስፈላጊ ነገር ሐሳብሽ ውስጥ ካደገ በዛ ሐሳብ ትለከፊና ያንን ሐሳብ የሚያጣጥም ስሜትና ልብ ፍላጎት ያደገ ስለሚመጣ ያንን ሁልጊዜ ትከጃለሽ ልብሽም ጥማት ስሜትሽ ያንዳንዱ ነገር አይምሮሽም ሆነ ልቦናሽ ሁልጊዜ እሱን ይታይሻል ስለዚህ ምንድነው ሁልጊዜ አይምሮ ውስጥ ያለውን ነገር እቆጣጠራለሁ ነው መጥፎ ሐሳቦች ለምሳሌ ጭንቀት ከሆነ በውስጥ የገባው ለምን በፍቅር አምላክስ በቃ ጭንቀት የለም አምናለሁ ከዛኔ እኔ ልዩ የሚያደርገኝ አምናለሁ ስለዚህ ምን ሰውት ምን ትጋጥ ዘጠዘኝ አይደለ ያችን እዚህ ጋር ያለው ልብ ነው ወይ ካንሰር ነው ወይ አልፈትሽ አልመረምር አላስመረምር አልናገርም ለሰው አላወራ አልቀባጥር አልለፈልፍ እዛ ውስጥ ከሆንኩኝ ሐሳብ ውስጥ ነኝ እምነት የለኝም ማለት ነው ስለዚህ እምነቴን አሁን እዚህ ጋር በዚህ አጋጣሚ ጤነኛ መሆን ለምትፈልጉ እኔ መድኃኒት ሰጣለሁ እንደ አፍሳላት ማለት ነው እሷ ምትሰጠው እንግዲህ ይሄን ቅጠላ ቅጠል ጨፍጭፋ ሊሆን ይችላል እኔ ግን የሐሳብ መድኃኒት ነው የምሰጣችሁ መድኃኒቱ ምንድነው ለሚያማችሁ የትኛውም አይት ድኑም ለተባላችሁ ህመሞች ይሄ ክሮኒክ ዲዚዝ እና የሚባሉት ምንም ህመም ለሌላችሁ ስኳር ምናም ደም ብዛት የመሳሰሉት አሁን ባለፈው 58 ኪኒን ጣለው ያለችን ሴትዮ ነበረች አሁን ደግሞ ኔክስት ምለቀው ቪዲዮ ከበሽተኞች ጋር ጸሎት ያረኩላቸው ነው ብዙ የተፈወሱ ሰዎች ላይ ነው 58 60 70 የሚውጡ ሁሉ በጣም አድኛለሁ እነት ለመናገር ሐሰት አይደለም የምር የምር የእነት ብዙ ሰዎች አሉ ቪዲዮ ላይ መቀብ ስላልፈለቁ ነው ልጆቻቸው ቤተሰቦቻቸው ከልክለዋቸው ነው ሲሪየስ እኔ በዚች አንድ ውሃ እንዲጸልይላቸው በጣም ብዙ ህመም ያለባቸው ሰዎች ተፈውሰዋል እኔ ምነግራችሁ ግን አባጭሩ ልንገራችሁ ወደኔ ለመምጣት ምን አልባት ካሜራ ምናም የምትፈሩ ሰው ምን ይለኛል እከሌ ምን ይለኛል ልጆቼ ምን ይሉኛል ጎረቤቶቼ ቄሶች ምን ይሉኛል የምትሉ እኔ እዚህ ጋር ማስወጣላችሁ ችግሩ ነው ግን ተውት እኔ ጋር አትምጡ ህመሙን እንደዛ ያም ያሰባችሁ በተክርስቲያን ብትሄዱ አትድኑ ብትጸልዩ ብትጾሙ አትድኑ ያን ያክል መድኃኒት ያዘዘላችሁን አንድ መጀመሪያ ግማሹን ቀንሱና ጸሎት ያበዛችሁ ሙሉን አቁሙት ከዛ ሙሉን አቁማችሁ ግን በጸሎት ኃይል ካሊዳችሁ ያ መዳኒት ያ ህመም ያ የምትወጡት ኪኒ ወደ በሽታ መጨረሻ ላይ ወደ ሞት ያመራችኋል እንደኔ እኔ ሃይማኖታችሁን ወደ አምላካችሁ ትኩረት አድርጉ ዶክተር ህመም ነው የሚጨምርባችሁ በሽታ ነው የሚጨምርባችሁ የነገር ከህክምና ባለሙያዎች ጋር ያጣላል አይ አጣላኝ ምን ሃይማኖት ነው ምክንያቱም እነሱ አንድ ሰው ታመምኩ ብሎ ሄደ መረመሩ በሽታ ይሄ ነው ይሄ በሽታ ደግሞ ሊድን የሚችለው እንደው ባይድን እንኳን ትንሽ እንደው ጊዜ እንዲሰጥ ህመሙ እንዲቀንስ ለሚያደርግልህ ይሄ መድኃኒት ነው ብለው ያዛሉ ያንን ነገር ይወስዳል ያ ሰው ብዙዎች ተፈውሰዋል አሁን እኮ ትክክል ነሽ ይኸውልሽ እኔ የምሰጠው ህክምና አይደለም እኔ ጸሎት ነው አንተ የራስህን እንደተከተል እንጂ እንትናን አትከተሉ የነ ሐኪም ልክ አይደለም እንትና ልክ አይደለም ብለ ባትቀመም ደስ ይለኛል አይደለም እኔ ይኸውልሽ እኔ አኛ አሁን እኔ የምሰጠው ጸሎት ነው አንተ ጸሎት ሰጣለህ ጸሎት ግን ስትጸልዩ ማለት ነው ጸሎት እኔ አሁን በየትኛውም ባላችሁበት ሃይማኖት ነው ባላችሁበት ኦርቶዶክስ ሆናችሁ ሙስሊም ሆናችሁ የፈለጋችሁ ነው ግን ጸሎት አምላካችሁ ጋር የምትሄዱ ከሆነ ህክምናና ጸሎት ሁለቱ እኩል አይሄድም ስለዚህ እሱ አንተ ጋር የሚመረው የራሳችሁ ሃይማኖት ነው የሚለው ነው የኔ ብቻ አይደለም የራሳችሁ መጽሐፍ ቅዱስን ብታነቡት ቁርአን ብታነቡት ህክምና ጋር ዶክተር ጋር ነው ከሄዳችሁ ዶክተሩ አላህ ጋር የምትሄዱ ከሆነ አላህ እግዚአብሔር ጋር የምትሄዱ ከሆነ እግዚአብሔር ይፈውሳችኋል አይ አይደለም ዶክተሩ ነው ካላችሁ ዶክተር በርግጥ እግዚአብሔር
በዶክተር ውስጥ ሆኖ ሊያድናችሁ ይችላል ግን ይሄ ሁሉ ዘርፈ ብዙ ኪኒን መዋጥ የተለያየ መድኃኒቶችን መዋጥ ግን ይሄ እንዴት ነው 50 60 ኪኒን ይዋጥ ሰው የሚድነው ጥራሹኑ ያ ራሱ መድኃኒት ሰውነት ውስጥ ገብቶ ያ ራሱ መድኃኒት አንድ ሁለት መድኃኒት እንኳን ጨጓራ ያማል ስለዚህ የበዛ በጣም የበዛ መድኃኒት የምትጡ ሰዎች በእውነት ጸሎቱን ብታበዙ ነው የምለው እንደኔ እንደሱ አርገን እንደምደመው ይሄንን ሐሳብ አብሰላት እና ሌላ መረጃ ከፈለጋችሁ በስልክ በውስጥ ለታወሩኝ ይችላልላችሁ ያው ስልክ 0911054745 በቴሌግራም ኦር ዋትስአፕ ኢሞ በቀጥታ ኔን ማግኘት የምትፈልጉ ሰዎች ወይ ቤታችሁ መጥቼ ፈውስና ጸሎት የምትፈልጉ ፈጽሙ አይድንም ያላችሁ ተመም እነቴን ነው መነግራችሁ እስከ ውጭ ሀገር ሄዳችሁ አገር ውስጥም የተለያየ ሐኪም ቤት ሄዳችሁ አይድንም የተባላችሁት እኔ በአንድ ብርጭቆ አድናችኋለሁ ወይም መጥቼ ባላችሁበት ቦታ ግን እኔ ሳድናችሁ ግን ከህክምና ጋር በተያያዘ አይደለም ለማለት ፈልጋለሁ መዳናቸውን በምን ታቃለ ታዲያ በቃ ሄደው ቼክ ካላረጉት ከዛ በኋላ ቼክ ያረጋሉ ከጊዜ በኋላ እነሱም እኮ ይታወቃቸዋል አንቺ እኮ የዳንስ መጪ ራስ ስሜትሽ ይነግርሻል 10 ጊዜ የሚያምሽ ህመም የሚያቀውስሽ ነገር እየቀነሰ ሲመጣ ከጊዜ በኋላ ሄደሽ ስትመረመሪ በጣም ብዙ ሰዎች ስለዳኑ ነው እሺ አመሰግናለሁ አብሰላትን ታፈቅራታለህ ትወዳታለህ አላፈቅራት እኔ አላፈቅራት እኔ አሁን እሷ እኔ አሁን መለስን ጠለዋለሁ ታቃላችሁ ግን አብሳላትን ወዳታለሁ ከዚህ ከትግሬ ምናም ምታያዩ ሰዎች አሁን ብዙ ትግሬዎች ሰድቦኛል መለስን ጠለዋለሁ ስላቸው በፈጠራችሁ እኔ ኢትዮጵያ ውስጥ ምን አይነት አስተሳሰብ እንደመጣ አንዱ እዛ ጋር አቀደም ስለመለስክልኝ ቶውና እሱን በደንብ አድርገህ ገልጸዋል አሁን ይጠየቁ ስለ እህታችን አብሳላት ነው ምናልባትም እሷ እንግዲህ አሁን በህክምናው ባላት ውቀት ሰዎች ይጠቀሙበታል ጥሩ ሰው ነች ምክንያቱም ጥሩ ሰዎችን ያከመሽ ነው ባውን ሰዓት ያለችው በጣም ሶሉሽን ኢዚሊ ስለዚህ ከዛ በኋላ ነው አንተም የተገለጸልኝ ወይም በእራ የታየህና ሰዎችን በጸሎት ይልፈውስ ብለህ ያሰብከው አዎ ግን እዚህ ጋር አብሳላትል ሁሉን ሐሳቧን እንደግፋለሁ አይደለም ለምሳሌ ፔሪድ ምንድነው ያለችው ፔሪድ ተፈጥሯዊ አይደለም ፔሪድ ይቆማል ያለችውን አልደግፈው ሁሉ ነገር አንደግፋለሁ አይደለም የምደግፍላት ሐሳብ አለ የማልደግፍላት ሐሳብ አለ እና ግን እዚህ ዲቶክስ ላይ የምታወራው በጣም ጥሩ ነገር ነው በጣም ቆንጆ ነገር ነው እነት እንደኔ ብትጠቀሙ በጣም ተከታተላታለ አልከታተላት ግን ትንሽ ኒቶሮ ነው የሚጋባኝ እንጂ ብዙ ማልከታተልም ግን ወዳታለሁ እንግዲህ አውርታችሁ ታቃላችሁ አይ ብዙም ትንሽ ነው የምናወራው ምን እንደዚህ መጀመሪያ በምን መልኩ ነው ያወራችሁት ምን ተባባላችሁ በህዝብ ነው ማውራት ይጀምር ህዝብ ላይ ነው ቀጥታ ይለቀቅ ነው ሐሳቡን ይለቀቅኩላት እንጂ በቀጥታ የማውራት ትንሽ አሁን ጀምረናል እንጂ አናወራ በድሮ ህይወት ውስጥ ባልህ እንደነበረች ነግራታል ከሰው ነው እሱንም የምትሰማው እንጃን ታላወራታል ስለዚህ አሁን ነገሮች ቢስተካከሉና አብራችሁ እንደገና እሷ እንግዲህ አሁን ሚስት ሆና በተገላቢጦሽ አንተ ደግሞ ባል ሆነ የምኖር ሐሳብ አላችሁ አላ እንግዲህ እኔ እሺ ካለችኝ ያው እንግዲህ እሺ ገና አላለችኝ እሺ ካለችኝ የምኖር ሐሳብ አለኝ ፈቃደኛ ከሆነች ደስ ይለኛል ጠይቃታል አዎ ሰምታለች ምን ያልሰማል እንኳን እሷ ይሄን ጥያቄ አቀርብላታል በድሮ ህይወቴ አንቺ ወይም አንተ ባል ነበርክ እኔ ደግሞ ሚስት ነበርኩኝ ባሁን ህይወታችን ደግሞ ተገለባብጠን አንቺ ሚስት እኔ ደግሞ ባል ሆነን እንኑር ብለህ በይፋ ጠይቃታል አዎ እሱን ራሱ አንደርስታንድ ታደርጋለሽ በያስባለሁ እና እንግዲህ አምላክ ነው የሚያውቀው አምላክ እንግዲህ ለኔ ካላት ትሆናለች በራእይ ግን ታይቷል እንደምትሆን ብዙ ነገሮች በራእይ ስለሚል እንዴ ጠይቃት ተነገረኝ ጠየቅኳት መልሱ ምን እንደሆነ አልተነገረኝም ጠይቃታል አዎ ያው ሰምታለች አጠይቃት መስማት እና መጠይቅ ይላልኩ መስማትማ ሙሉ የዓለም ህዝብ ሰምቶታል በእንጠይቃታለሁ በውስጥ ጠይቃት ማንም ሳይ በውስጥ ጠይቃታለሁ በቲክቶክ ሜሴጅ ጠይቂያታለሁ እናል መልሰችልህም አይ መልሳልኛለች እንግዲህ ላስብበት ነው ያለች ኦ እንግዲህ ያው ሐሳቡ እንትን እንግዲህ ቀስ ይያለች ጊዜ ፈቷል እንት ተናል እንግዲህ ፈጣሪ ይርዳችሁ አሜን አሜን አዎ ለየት ያለ የትዳር ጥያቄ ነው በርግጥ እስካሁን ዓለም ላይ ከተለመዱት ለየት ያለ እንደሆነ አቃለሁ እኛም እኔ በራሴ መንገድ ነው የምኖረው ለዛ ነው ማጣጥመው ምንም ለው ሁሉ ለማኔ የተለየ ምላስ ነው ያለኝ
يتلاقي عين يعلن perceive ما درج بث بتلاقي ملكنا مرد دبث منجد سويش بزوج سويش يتلاقي ويت مثلا سي مردات نقارين وراشوار أنا يمرد دبث دمو بلا راسي بفكر سيزم understanding كرو ما دمت أو كلهم سو سينكوش هكوش يمي دم مسموت دم سينوال أنا دمو يمسموت دم ليلا دم سو أنا ليلا راسي نيتالكو أديس ما أنا نتن سلفت تركنا أنا بث مثلا سي دم سوستنا أي توست بالله أنا conclude attack. كن بنيا إيمانوت أنيم هون تكتايوتش بميموت وغزي أي كبرو يقتللو هجونو على قتلم أني ما كبر الشارينيان. يتوبي هج سيفك. أي تعلم. ما؟ يتوبي هج فك دليهنن ما نمسو بفلقو من. من عقبه بنيا إيمانوت لذي بأكلده مو بسويش لا يتجنانين تعلوت يارجن يتجنانين نافوس يارجنو أنت إيه تشرش النص هذا كالتوكي أنت إيمانوت إنك قتلالنا روي النزي إن يجف أدرش مركنو يوناتانم نبر. كذا بوا علمه إنه يوسدون تقتل إيمانوت إنك قتلالنا سيلو. الشيء لما تعرف شغزي كذي بقول أيتني يوم ما نصبوا تاليرين قلنا لما تعرف شغزي ليه هي تكون كفيلة في تكالتك أما كاتشون بلو كفيلة في ناس كمتر